ጻጉነኝ ደዌ በሳት ክንዱ 38 ዓመት ሰብቆ ያደቀቀኝ ጌታዬ በሰንበት ልትድንትሻለህ ወይ ብለህ ስጠይቀኝ ዓለሜ ቁራኛ መኖሬ ተሰፍሮ ባልጋና ተራሴ እኔ በሽተኛ ሰው የለኝም ነበር ብሶተኛ መልሴ አላንገራገርክም ያስጎነበሰኝን እንጨት ተሸክሜ ከፊትህ እንድጓዝ ከመገሰስ በቀር ምሕረት ተሰጥቶኝ ባጢአት እንዳልያዝ ግና መሄዴን ነው እንጂ መሮጤን ነው እንጂ መግዛቴን ነው እንጂ የሸጠኝን ህማም እኔ ባዶ ልጅህ ከታምርህ በላይ ምክርህን አልሰማም ታዘበኝ እንግዲህ ታዘበኝ እንግዲህ ዳዊ መምህሬ ምልጃ ምስጋናህን በድሜ ዘመን ልኬ እንዳላስታወሰኝ ጌትነትህ ጠፋኝ ካጋዘኝ ባርነት ወደህ ስትፈውሰኝ ታዘበኝ እንግዲህ ማዳንህ ጠሊቁ አልጋ ቢያሳዝለኝ ያዘኑልኝ ሁሉ ደስተይ እንዲለኩት ባልጸና ጉልበቴ አሸከምከኝ ብዬ ከስሽ ያሳነስኩት ታዘበኝ እንግዲህ እንደ ዥረት ቢፈስ እንኳን ልገምድለት ለደምህ ራፊ ከከሳሽህ ድርድር ከዘባችህ ከርታ ላኖርኩብህ ጥፊ እንደ ትሁት ባሪያ ክብር በሰበረው አይነህ እያየኸኝ ሰው የለኝም ብትል ምሬ ላኩህ እንጂ ስለምን መታኸኝ ብለህ ምጠይቀኝ ምን መልሳለውና በሽተኛ ልቤን ትሞግተዋለህ ባዳንከው መዳፍ ስር የጥፊህን ሰንበር ቀድመህ ታውቀዋለህ እንኳንስ ልካፈል የመስቀል ክንግል ግማድ ከእጅህ ተቀብዬ ባደፈ ምስክር ቅዳሜ አቆምከኝን ዓርብ ዕለት ሰቅዬ ተነሳው አልልም አልጋዬን ብሸከም የቆምኩ የመሰለኝ ከጫንኩት ለማነስ መውደቂ ምን አለኝ ዝምታህ ጥልቀቱ ዝምታህ ስለቱ ዝምታህ ስብከቱ ዝምታህ ግለቱ ዝምታህ ውበቱ በጥፊ ሰንበር ላይ እርቃኔን ቢስለኝ ከመድቀቄ በላይ ጽናቴ ሰበረኝ የታለህ አልጋዬ ባክ